ከቁርአንና ከሐዲስ የሚያወጡትን አረዳድ ቀለል ባለ መልኩ ኢንሻአላህ ዛሬ ለማየት እንሞክራለን። ለምን ብዙ ጊዜ የሆነ አንድ አዲስ ነገር ሲመጣ ወይም አዲስ ነገር ሲከሰት ከዓሊም ከصالح ከትልቅ ከተባሉ ዲኑ ላይ ትልቅ ቦታ ከደረሱ አንዳንድ ነገሮች ግር ይለናል። ምን መጣ ጥያቄ ያለ ሁሉ ጊዜ ይሄን ነገር እኮ ሰይድና አቡበከር አለይሂ ረዲየላሁ ዐንሁ አልሰሩትም፣ ሰይድና ዑመር አልሰሩትም፣ እንትና አልሰራውም፣ ሰሃባዎች አልሰሩትም፣ ስለዚህ እንዴት ይሄ ነገር ሚለውን ነገር ትንሽ ግልጽ የሚያደርግልን ወሳኝ ነጥብ ነው ዛሬ የምናወራው ቢኢዝኒላህ። አንደኛ ከሰሃባ ነው የምንጀምረው። ሰሃባ ረዲየላሁ ዐለይሂም አጅማዒን የተረዱት ከረሱላችን ሰለላሁ ዐለይሂ ወሰለም ወሳኝ ነገሮች አሉ። ከሱ ውስጥ ለእኛም በሐዲት የተዘገበልን ቁርአንም ላይ አላህ ጀለ ጀላሉ ያዘዘን ነገር ወማ አታኩም ረሱል ፈኹዙ፣ ሰይዳችን ሰለላሁ ዐለይሂ ወአሊሂ ወሰለም የበላያችን ቀልድ ያልሆኑ ቀላል ያልሆኑ ታላቅ ሰው እሳቸው ያደረጉትንና የሰሩትን ያዙ፣ አጥብቃችሁ ያዙ ተብለናል። ከዛ በኋላ ሁለተኛው ፓርት ምንድነው? ወማ ነሃኩም አንሁ ፈንተሁ፣ እሳቸው የከለከሏችሁን ደግሞ ተጠንቀቁ፣ እንዳትሰሩ፣ እንዳትቀርቡ በቁርአን ተነግሮናል። ረሱላችንም ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ነግረውናል። ኢነላሃ ፈረደ ፈራኢድ፣ ፈርዶችን አነግሯቸዋል። እነዛን ፈርዶችን መስራት አለብን፣ አትለፏቸው። ወሐደ ሑዱደን፣ ድንበሮችን አስቀምጧል። ፈላ ተንተሂኩሃ፣ ያን ድንበር አልፋችሁ አትቀመጡ፣ አትለፉ፣ አትሂዱ። ከዛ በኋላ አላህ ረሱላችን ሰለላሁ ዐለይሂ ወሰለም ምናሉ? ወሰከተ አን አሽያአ ረሕመተን ቢኩም፣ ለእናንተ ረሕመት ተብሎ ብዙ ነገሮችን ጸጥ ብሏል፣ አልተናገረውም። ይህ ነገር ምንድን ነው? እሺ ጣፈንተው ምንድን ነው የሚደረገው? አዮ ሰሓባ ከእንደነዚህ አይነት ነገራቶች እንዳለ ከቁርአኑም ከሐዲቱም የተረዱት አንድ ወሳኝ ነገር ምንድን ነው? ከእሳቸው የመጣን ነገር መያዝ፣ አጥብቆ መያዝ። እሳቸው የከለከሏቸውን ነገር ምን ማድረግ? መከልከል። ሌላ አንድ የቀረ ነገር አለ። እሺ አላዘዟቸውም፣ አልከለከሏቸውም፣ ጸጥ ያሉት ነገር አለ። ምንድን ነው ይህ ነገር? ሕክሙ ወደ የትኛው ይቀርባል ብሎ ሰሓባ ራሳቸው ይሞክሩ ነበረ። ብዙ ነገር ያልታዘዙትን ነገር አዲስ ነገር ግን በፍቅርና በክብር ምክንያት ሊያደርጉት ይችላሉ። መርሃባ፣ ምሳሌ እንጥቀስ። ሰይድና ሙዓዝ ረዲየላሁ አንሁ ወደ ሻም ለንግድ ለምን ከሄደ በኋላ ሲመለስ ኢብኑ ሒባን እንደሚዘግቡት ሐዲቱን ሌሎችም አውጥተውታል ይህን ሐዲት። ከዛ ጉዞ ሲመለሱ ረሱላችን ጋር ሰላምታ ሊያደርጉ ሲገቡ ሱጁድ ወረዱ። ሱጁድ መውረድ በሸሪዓችን አይቻልም፣ ግልጽ ነው። ለክብርም ለምንም ተብሎ ለአንድ ሰው ሱጁድ መውረድን አላስተማሯቸውም። አዎ እንዴት ያላስተማሯቸውን ታዲያ ነገር ያደርጋል? ሱጁድ ወረደ ሰላም ሊላቸው ጊዜ ምን አሉት? ማ ሃዛ ያ ሙዓዝ፣ ይሄ ምንድን ነው ይሄ የምታደርገው ነገር ሲሏቸው፣ ያ ረሱላላህ እዛ እኔ ያየውባቸው ማለት ነው የነ ኪስራ የነ ቀውሰ የነዛ ንጉሶች ይሰግዱላቸዋል ለክብር ብለው ማለት ነው። እርሶ ታዲያ ለክብር የተገቡ አይደሉ እንዴ? ከነሱ የበለጡ ለምን አን ስጁድ አናረግላችሁ ማለት አሀ፣ ይሄ ነገር ሌላ መበላሸት ሳይሆን ክብር፣ እሳቸውን ከፍ የማድረግ ነገር ያደረገው ነው። ምን አደረጉት? እነሱ ናቸው በቃ አዲስ የሚከሰትን ነገር ወይ ራይት ያደርጉታል ወይ ኤክስ የትክክል አይደለም ብለው ያስተካክሉታል። ሙዓዝ ተው ተው ተው፣ አንድ ሰው ለሰው እንዲሰግድ ባዝ ኖሮ እኮ ሚስት ለባሏ እንድትሰግድ አዛት ነበር። ስለዚህ እንደዚህ አይነት መስገድ በሸሪዓችን የለም ብለው ከለከሉት። ጠይብ፣ ሌላ ሐዲት ላይ ይሃ ሰሓቢ መጣ፣ ርኩዕ ላይ ደረሰ። ልክ ከርኩዕ ሲነሱ የሆነ ያ አላህ ጀለ ጀላሉ ዋሪዳ የሚባለው ፍቅር የሚባለው አንዳንዴ ቀልብህ ላይ ይመጣና ምን ብለው ተናገረ ሰሓቢዩ? ለከል ሐምድ፣ ድምፁን ከፍ አድርጎ እኮ ነው። ለከል ሐምድ ሐምደን ከሲረን ጠይበን ሙባረከን ፊ፣ ብዙ የሆነ ምስጋና ለአንተ ይገባ፣ ምርጥ የሆነ ምስጋና፣ የተባረከ ምስጋና ለአንተ ይገባ። አላስተማሩትም፣ አያውቀውም ይህን ነገር። እንደማያውቀው ደግሞ ደሊሉ ምንድን ነው? ከሰላት በኋላ ማን ነው ይህን ያለው አሉ። መጀመሪያ የተሰማ ያ ረሱላላህ እኔ ነኝ። ግን ያለበት ምክንያት ኸይር እንጂ ሌላን ነገር አልፈለግኩም አላቸው። ኸይር ነገር ፈልጌ ነው ያልኩት። ራይት አደረጉት በአንዴው። ምን አሉ? አይ ቢዛ
وثلاثين كسلاسة بلاي صحابة أنت ملاك وشن أيوه سيش كذا لسه نجعر من دونهم يا سيني هنا جر صحابة يتكلكلوا تنجر يتكلكلوا نعم يتعززوا تني يتعززوا كذا وهل أجن عندنا نجر وشن بتقلوا خير نجر استسلم يجابا رسول الله جنزة سات سلا خير سرا كني بلت أنت تعقله لا الله وديتها مسجانا كان يبلت عن ثامس جينا أني هالكونة تدرج ما لا لوت من ده زينة زيج ملز ديفن ملز يا عالم يا محقق يا شريعون الرداد يمين الرداء ملز هيدا خير يكون ولا ليلا ومسالي سيداتنا صلى الله عليه وسلم وداخل راهيدو إيه من دونه ساتشو زمن ميالو يالتماروتن ويمعديسنا قرقن خير سلوه هنا بيتشا لا درجو تشيلان ترونه بلو أسبوع. جني هالنجر سيدا تشينغا صلى الله عليه وسلم يقربنا ويسهتتنا ندا تدرج له أشوال ويمدمو هي تككلنا وتشجر اللهم له أشوال. طيب سيدنا عمر أساس سباقه رسول الله صلى الله عليه وسلم كموت بوهلا عندنا تورنو توج صحابة وشلي كتكسته بوهلا صحابة وش بزوج حفظ القرآن كتقدلو بوهلا هي القرآن ليت أفانو فرعو ملو أساس سباقه لنا سيدنا أبو بكر قامتو سيدنا أبو بكر منالو أشوال بتأم ديا يبزانو ينيا جمالة جهادم لمن ميوتو شهيدونا أنا ندايت أفافريتش الله بسبب سب خيرناو إيه ما سب سب على بسيلة شو دنقتو سيدنا أبو بكر أنديت رسوله كني أرسلوا إسرار الله على شو بقيت سمعت أني خسات شو بلت لدينو أصابيني أني خسات شو بلت لدينو تنجب جابيني أنديت بلوسينا قرأ شو سيدنا عمر والله هو خير خير كونوا على الله من صدر أو هل سرتم رسول الله صلى الله عليه وسلم عندن خيروش بجزيها شو لاسفل لقي شلال بس زان جزي بس عتو لاي كجزي وحلا لاسفل لقي شلال والله هو خير خير سلواتشو فما زال سيدنا عمر رضي الله عنه يانا قراشو حتى انشرح صدر أبو بكر يا سيدنا أبو بكر رضي الله عنه قلباتشو انشرحونا نقرون أمنوبت هيدو زيد بن ثابت زد سلو دنقت أزيد بن ثابت انديت رسول الله جاء دربت النقر سارا لو سيلو اهون سيد راسا چونا چو لكنه خير خير نوال يعني بي يجيزي وميمت خير الله نعم عديس يمت النقر كقرآن النا كحديث قا أقربه من دن ومتايا ومالت نونجي كقرآن قا كشريعة قا ميقاتش نقر اللو ميلون نونجي نو صحابة لسرهم تابع على سرهم أن أنت كن نسيب اللي تندزين أشوف إيه سايحون مجمع أو جاي قالوا إيه سايق بإذن الله تعالى بمية طلوت درسوا شاشة إن نورا لهم بزونا جر سواء كان مولدو منهم زارقين مورات من فلقو عديس مد ويمدمو بدع أنديتنا علماء ميايو ويزنبلو عامة الناس بمية مولو إنك بمية أتونا جر بتشانو دي مكيدو نفعنا الله بعلومه في الدارين آمين رضي الله عنهم سيد إمام الشافعي بزمنات شوالي المحدثات قرباني لالو حادثيون وندا دينغة تتساتو نقر بلتين توشنات شوالي كقرآن كحديث أثر ما جمع قج عديس متئي نقر إيه ضلالة ولتني يوم عندنا كأصله ما يكونوا تجا ما يقال نجرجن بجلس بس تنجر لكن بتكلوجن قرآننا حديثا ما يقال قرآننا حديث مدقفهم نجر نورش له إهم بلوف الصلوات إهم بدعا متبالو عن قال بند الزينة نجر ما فصل قد هنا نجر الشيء يوم الشافعي كل بدعة ضلالة أميت نو بدعة كرندل يا لو على درس هاتشو محدثه على وقتهم نو ميجر ما تشو نجر إيهن حديث شرح سيارة جونو إيهن يتناجرود سيدنا إمام إيش إيهن راسون حديث سيناجرونو حدث مالتنا منالو كل بدعة ضلالة هل القرآن لا يمتعل ويم حديث لا يمتعل كل يبالنا يتفلقوا جن أميتهم بتشان كل نجر عدلنا ويم مطفو نجرنا
እንዴት ሁሉ ብሎ እንደዚህ ይመጣል? ቁርአን ላይ እስሉብ ነው የቁርአን አካሄድ ማለት ነው። ሁሌ ዒልም የሚቀራ ሰው ምሳሌ የሚመጣለት ነገር አለ። የሰይድና ዓድ የሰይድና ሁድ ጎሳዎች ዓድ የሚባሉትን አላህ ካጠፋቸው በኋላ ቁርአን ላይ ለኛ ሲያለው ያቺ ንፋስ የላክና ንፋስ ደሚሩ ኩለ ሸይእን ቢአምር ሁሉ ነገርን ታጠፋለች። በሐቂቃ ሰይድና ሁድ ሸይ የሆነ ነገር ነው፣ ግን አልጠፉም። ከሰይድና ሁድ ጋር ያሉ ሰዎች አልጠፉም። የሚኖሩበት ቤት አልጠፋም። ሰማይ ትደምሮ ኩለ ሸይ ነው የተባለው፣ ሁሉን ነገር ታጠፋለች። ግን ሁሉን ነገር የተፈለገው ያኒ እነዛን ካፊሮቹን ማንንም አላስቀረችም ነው ማለት። ቃላቶች ይመጣሉ ሁሉ ቢድዓ ዘላላይሉና ግን ያሉ ተፈለገው ኩል ይሄ ማረዳው ዝም አረብኛ ወይም ሳውዲ ለስራ በሄደበት ባወቀ አረብኛ ሳይሆን ዒልም ቁጭ ብለ ስትቀራ ዑለማው ጋር እንዴት ኩል ይሄ የተባለበት ምክንያት አለ፣ አረብኛ ስልት አለ፣ የሆነ ነገር ማድረስ የሚፈልገው ነገር አለ። አላህ ጀለ ጀላ ከነዛ ካፊሮች ሙጅሪሞች አንድም እንዳልቀረ ለማስረዳት ሲል ሁሉ ብሏቸው ይጠቅስላቸዋል። ያኒ እንደ ሰይድ ኢማም ነወዊ ይሄን ኩሉ ቢድዓትን ላ ይሄ ሐዲስ በሌላ ሰሂህ ላይ በመጣ ሐዲስ ተኽሲስ ይደረጋል። ተኽሲስ ማለት መለየት ማለት ነው፣ መከፋፈል። ያ ሐዲስ ሰሂህ ሙስሊም ላይ መጣው ረሱላችን ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላሚ ሱነተን ሐሰነ ጥሩ የሆነች መንገድን የደነገገ አላህ የደነገገ ደንጋጋ አላህ ጀለ ጀላሉ ረሱላችን ሰለላሁ ዐለይሂ ወሰለም ሸሪዓው ጋር ማይቀር ጥሩ ነገር መሆኑ በሱ ከተጀመረ አንዳንድ ሰው መን ሰነ ሱነትን የተፈለገው መን አህያ ሱነትን የሆነች ሱናን ህይወት የሰጣት ከጠፋች በኋላ እንጂ እንደ አዲስ ያመጣ እሺ መን ሰነ ሱነትን ሰይአትን መጥፎ የሆነችን ሱናስ እንደገና ያነሳት ነው ወይስ የጀመረ ሌላ ረሱላችን ሰለላሁ ዐለይሂ ወሰለም እያንዳንዱ በኔ አደም ላይ የሚሞት ሰው ቃቢል ላይ የግድያ ወንጀል ይጻፍበታል። እያንዳንዱ የሚፈጽመው ለምን ሲባሉ ሊአነሁ ሰነ ልቀት መገልን ሰነ አሕያ ነው ወይስ ለመጀመሪያ ጊዜ ሰራ ማለት ነው። ሐዲቶች በሐዲቶች የሚፈሰር ከሆነ የተለያዩ ሐዲቶች የምናይ ከሆነ ሲመጣ ማለት ነው። ስለዚህ ቢድዓ የሚባለው ነገር መከፈሉ ግድ ነው። ናም ያልከፈሉ ዑለማዎች አሉ። ናም ሻጢቢ አንዳንድ አልከፈሉም። ቢድዓ የሚባለው አይከፋፈልም ይላሉ። ቢድዓ የሚባለው ማይከፋፈል ከሆነ ቢድዓ ማለት ምን ማለት እንደሆነ እነሱ ጋር ስታይ ቢድዓ ማለት ይላሉ ከሸሪዓ ጋር የተጋጭ ለመጋጨቱ ማስረጃ ያለው ማለት ነው። ለመጋጨቱ ማስረጃ ያለው የተጋጨ ከሸሪዓ ጋር አዲስ ነገር ከሸሪዓ ጋር የሚጋጭ ነገር ጥሩ አለው እንዴ? አለው ወይ? ጥሩ የለውም። የሚከፋፍሉትስ ምንድነው ትርጉም የሚሰጡት? ቢድዓ ማለት ዲኑ ላይ አዲስ የመጣ ነገር፣ ይህ አዲስ የመጣ ነገር ወይ ከሸሪዓ ጋር የተጋጨ ሊሆን ይችላል ወይ ከሸሪዓ ጋር ያልተጋጨ ሊሆን ይችላል ብሎ ደግሞ ይፈስሩት። አሁን ችግር ነው፣ የቢድዓን ትርጉም አዲስ መጤ ነገር ይፈሰራል። መከፋፈል የለውም የሚለውን ደግሞ የእነዚህን ዑለማዎች ንግግር ያመጣል። ላ የእነዚህ ዑለማ ንግግሮች ደግሞ ቢድዓ ማለት የራሱ የሆነ ትርጉም አለው። እነሱ ጋር የሚተረጉሙበት እነሱ የሚተረጉሙት ከሸሪዓ ጋር መጋጭ አዲስ ስለመጣ ብቻ አይደለም፣ ከሸሪዓ ጋር የሚጋጭ አዲስ መጤ ነገር ማለት ነው። በእንደዚህ አይነት ነገር ከተረዳ ነው ሰፊ ትሆናለህ። ሰይድና ኢማም አህመድ ኢብኑ ሐንበል ምን ይሉ ነበረ? ማስረጃቸውን መዝሀባቸው ላይ ሐናቢላ መዝሀብ ላይ ማስረጃዎችን ሲሰበስቡ ካገኘው ደሊል ቀጥታ ቁርአንና ከረሱላችን ሰለላሁ ዐለይሂ ወሰለም ካገኘው ከአራቱ ኹለፋዎች ንግግር እንዴ? ካላገኘው ማለት ረሱላችን ሰለላሁ ዐለይሂ ወሰለም እዛ ነገር ላይ ምንም ነገር አልተናገሩም ማለት ነው። ከአራቱ ኹለፋዎች የሚወስዱት ታዲያ አራቱ ኹለፋዎች እዚህ ነገር ላይ የበለጠ አዋቂ ናቸው እንዴ? ረሱላችን ያልተናገሩት ላይ የሚናገሩት እንደዚህ አላሉም። ካላገኘው ከአራቱ ካላገኘው ከበድር ዘመቻ ላይ ከነበሩ ሰሃባዎች የበለጠ ስለሆነ ካላገኘው ብሎ ጥሩ። እኛም ደግሞ ኸላስ ይሄ ዋናው ሸሪዓው ላይ የሆነ ጥሩ ነገር ካገኘን እንወስዳለን። ከዛ በኋላ ካላገኘን ቀጥሎ ባለው እያንዳንዱ ዘመን ዑለማ አለ፣ አካቢር አሉ፣ ሳሊሖቹ አሉ፣ የዛ ዘመን አህሎቹ አሉ፣ ይህን ነገር የሚያደርጉ ማለት ነው።
ካላገኘው እንደዚህ ይወርዳሉ አሉ። የሰሃባ ማረዳድ የታቢዒዮች ማረዳድ ይሄ ነው። በቃ ቀላል ነገር ማለት ነው። የዒልም ባዶነት ግን አንድ ነገር ሲመጣ ዴ ይሄን ነገር እናንተ አንድ ቂሳ ልንገራችሁ። ሰይድ ኢማም አዝሃቢ አልኢማም አዝሃቢ ማለት የሸምተ الإمام الذهبي من إلى له معجم الشيوخ يتبالك كتابات شوالي كسيدنا أحمد بن حنبل يتزقبا نققر يتناقرونه من قاله سيدي أحمد بن حنبل تتأيقوا قبرات شون يا رسول الله صلى الله عليه وسلم قبر عفر بفيت منكات بفيتات منكات انديت التايال بلوس يتأيقوا سيدي أحمد بن حنبل من قاله لا بأس في ذلك شقر اللهم ቀላል ነገር ሽርክ ድብድብ አርግ አታድርግ واجب واجب ነውና አይደለም ግን واحد አንድ ሰው አደረገ እንደዚህ ምን ላ ባሰ بذلك ምንም አይደለም አሉ። ይሄን ከተቀሰ በኋላ ኢማም الذهبي ምን አሉ ራሳቸው لو قيل ببال አንድ ሰው ቢል ምን አለ ሰሃባ ከናንተ የበለጠ محبه ያላቸው እንዴ ይሄን ነገር አላደረጉ እነሱ ሳይደርጉ እናንተ ማንስሎቻን ስለሆናችሁ ነው የምታደርጉት ከተባለን አሉ። ሰሃባማ ከዚህ በላይ ነው ያደረጉት። ይሄን አይደለም ለምን ባንተ ስታንዳርድ ታወርዳችሁ? እነሱ እኮ አንገታቸው ነው ለነብዩ የሰጡት ሰለላሁ ዐለይሂ ወሰለም ፊዳን ሙራቃቸውን እኮ ነው የተቀበሉት። አንተ ከየት ታገኛለህ ሙራቃቸው? ውዱ ያደረጉበትን እኮ ነው ተሻምተው የሚጠጡት። ከየት አባታችን እናገኛለን እኛ እሳቸው? አስቡት ይሄን ትልቅ ነገር ማለት ነው። ሽንታቸውን ለመጠጣት ይታገላል አንዱ ሰሃባ፣ ደማቸውን ለመምጣት አንዱ እንዴ። ከዛ በኋላ ምን አለ ኢማም አዝሃቢ ثابت البناني የተባሉ تابعي ይሄ ቢያመልጣቸው ሄዶ አነስ ኢብን ማሊክ ጋ ይሄ እጅ ረሱላችንን የነካ እጅ ነው አሏቸው። አዎ ሲሏቸው እስኪ ያን የነካ ልጅ ቢያንስ ቢያንስ ይሄን ያገኘውት ብሎ ሳሙት አሉ። تابعዮች የንክኪ ምን ያህል ደረጃ ካምናምን ምንም ቦታ የለውም። هو سلف الصالحين هنا سلف الصالحين سيدي محمد بن المنكدر كسلاسوچ بوحالا بهجره معناتنو بتام قرب تابعي له عند غزي مسجد وسط يونهش بوتا الله ازاش بوتا فيتاچون بمريتو لا يطرغونا ازاش اكبابي لا يتنيالو مندنو كولم بوتا مرطاچو يان بوتا متادرغو سيلو سيداچن صلى الله عليه وسلم ازاش بوتا بمنام ايچاچوالو ياچي بوتا بقى قلبو لا يون علاقالو تابعي اخوان አራት አመት ምናምን የራቀ ደሞ ምን ቢያደርግ ይወቀሳል? ምን ስለደረገ በአመት ሰሃቢ ተላ ረሱላችን ሰለላሁ ዐለይሂ ወሰለም ሰኞ ቀንን መጾም ፈለኩኝ መጾም ፈልጎ ነው። ሰኞ ቀንን ልጾም ወይስ አልጾም ምን ልዩ ነገር አለው? ሰኞ ቀን ላይ የውም ለኢትነይን ልጾም ነው ሲላቸው ልጾም ወይስ ሲላቸው አው ጾም ትልቅ አጅር አለው እኮ አላሉት። ትልቅ ጀነት ላይ አባኛለች ሐዲስ ሰሂህ ይሄ ቀን እኮ የተወለድኩበት ቀን ነው አውጹመው አሉት። ምን ማለት ነው ይሄ? በዛ ሰዓት ላይ ያ ሰሃቢ ሌላ ይዞኝ ያ ረሱላህ ሰኞ ቀን ሰደቃ አላወጣ ነበር ቢላቸው ምን ሊሉት ነበር? አው አውጣ ያ ቀን የጾም የተወለድኩበት ቀን እኮ ነው መወለድና ጾምና ገ ያኒ ጾም እዛ ቀን ላይ ማድረግ ትልቅ አጅር አለው። ለምን ሲባል እኔ ተወለድኩበት ቀን ስለሆነ እኔ ተወለድኩበት ቀን እንደማንኛውም አይደለም። እሺ እሳቸው የሞቱበትም ቀን ለምሳሌ ረቢዕ አልአወል 12 ላይ እሳቸው የሞቱበት ቀን ነው። ቢሞቱበትም ነግራቸዋለሁ ሐዲታቸው ላይ ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነ አፍዳለ አያሚኩም ሙት ቀናችሁ ምንድን يوم الجمعه ادلا فيه خلق ادم وفيه قبض بزان كان يتفطروا بزان كان ود اخره يدو لكن افضليون يبلاجنتون النفقوم يزان كان مموتاج سيدنا يعني رسول الله صلى الله عليه وسلم يزان كان ما يهداچو مو بديناچن استانو حقيقه متارد سيموت جو وي سيولد ሲወለድ በደስታ የሞተበትን ቀን ግን እንደዚህ አይነት ነገር እንድናደርግ ምንትን የለው። ሁሉ ተፈጠሩበት ኒዕማ የመጣብለትን ቀን ደስታ መፍጠር
ልባችን ላይ ትልቅ ነገር ነው ኢንሻአላህ በዝርዝር እናወላለን በጥቅሉ ግን አዲስ መጥን ነገር ሚታየው በእንደዚህ አይነት ማን ዑለማ አደረገው ክብር ያላቸው ዲናቸው ማይደራደሩ እነማን ዑለማ ብትለኝ መውሊድ እንደም የከለከሉትን በአንድ ጎን ብታመጣልኝ ሁለት ሶስት ይሆናሉ ማለት ነው ይሄ ፊትናው ከመምጣው ከ11ኛው ክፍለ ዘመን በፊት ያለውን ብናወራ እነሱ አርጉ ሳይ አይደለም እንደማለት ሌላ ለማ በልህን ነገር አድርጎት ለምን ማድረግ አለ ማድረግ ግዴታ አይደለም አታድርግ لكن ይሄ ከሸሪዓ ይጋጫል ሸሪዓውን ይቃረናል ብሎ ማውራት አዲስ ለሆነ ሰሃብ ስለሰለም ይሄ የዑለማዎች አካሄድ ፈረጃ አወጣጥ አይደለም ደሊል አመጣጥ ይግማይድናው የሚመጣ የሰሃባ ጦታ ከጦርነትም ከምንም ሲመጣ ማለት ነው ለሰሃባዎች እኩል ነበር የሚያከፋፍሉት እኩል ነበር የሚያከፋፍሉት ሲያከፋፍሉ ማለት አላህ አላህ سيدنا عمر متى كل ያከፋፍላሉ رضي الله عنه አንዱ ቀድሞ የሰለመ ነው አንዱ ከፈተህ በኋላ የሰለመና ከፈተህ በፊት የሰለመ እኩል እንዳለው ነው አላህ ራሱ ነግሮ እንዴት ታረጋላችሁ ይሄ በላጭነታቸው የበላይነታቸው አላህ ጋር ያለ አጅር ነው አያገባኝ ይሄ ግን حق ነው حق እንደሞ እኩል ነው ማከፋፈለው አለ مرحبا አለ سيدنا عمر رضي الله عنه سيدنا ابو بكر ሁለት አመት ከስድስት ወር ኺላፋውን ጨረሱ ወደ سيدنا عمر ኺላፋው ላይ ሲቀመጡ ቀየሩት ህጉን ሂጅራ ያደረገው ከፈካ በፊት ለሰለመ አንዱን ከፈተህ በኋላ ለሰለሙ ሁለት ልጆች ናቸው የመደቡላቸው እኩል ግን አይደለም እነሱ ግን እኩል ናቸው مرتبهቸው እኔ እኮ ልደሱ ነኝ እንዴት እንደዚህ ታበላልጣላችሁ ሲሏቸው እሳቸው እኮ እናት የሱን እናት ይወዱት ነበር ረሱላችን ይወዷቸው ነበር እስኪ እንደሱ አይነት እናት አምጣልኝ አሉት ረሱላችን ጋር ባላቸው ማህ አበላለቱ ከዛ በኋላ ራሳቸውንና ሰይድና ዑመር ልጃቸውን ሰይድ አብዱላህ ቢን ዑመር እንደ ሂጅራ ያደረጉት ለሳቸው 10 ሺህና ለሱ 5 ሺህ በግማሽ አባቸው ለሌላ ደግሞ ብቻውን ለተሳፈረ ግን ለሰይድና አብዱላህ ቢን ዑመር እኩል የሆነ እድሜው ሙሉ ነው የተሰጠው መጥተው ሰይድና አብዱላህ ቢን ዑመር ለሱ ሙሉ ተሰጠው ለሌላ ምን ግማሽ ሲሏቸው ከአንድ ቤትማ አባትም ልጅም እኩል ሆኖ ሙሉ ሙሉ አይወስዱ በቃ ጻሃፊውን የኔን ግማሽ አድርገውና የሱን ሙሉ አርገው አሉት ልጅ ይዋራ ያሰይድ ለአባታቸው ማለት ማንም ሰሃቢ መጥቶ አንተ ከሰይድና አቡበከር የበለጠ ታላላ እንደዚህ አይነት ይሄን ምን ከየት እንደመጣ አላቀም አንድ ሰው ስላደረገውን አንዱ ስላላደረገውና አንዱ ስላደረገው አንተ ከነሱ ትበልጣለህ ማለት ነው አውሊያዎች ከራማ ከሰሃባ ይበልጡ ከራማ ላይ ብዙ ከራማ የታየው እኮ ከሰሃባ በኋላ ነው በጣም በብዛት አውሊያዎች ታይ ይሄ ከራማ ግን ለመደን ነገር መቀየር ማለት ነው ይሄ ከራማ አላህ የሰጣቸው ግን ከሰሃባ በላይ ያደርጋቸው የፈለገ ቢሆን ያንድን የመጨረሻ ሰሃባን ደረጃ ማንንም መድረስ አይችልም ለምን ለሊቱን ሙሉ ቆሞ ያድሩ ሰይድና ኢማም الشافعي የሰይድና ኢማም مالك ቤት ፊት ለፊት የግብጽ በቅሎች የኩራሳን አንስተን ፈረሶች ሚያማምሩ ፈረሶችን አይተው አጂብ ብሎ በጣም ተገርመው ሲያምሩ ሲሏቸው ሰይድና ኢማም مالك ወደድከው አሏቸው ለሰይድና ኢማም الشافعي ተማሪያቸው ነው አዎ ወሰዱት እንዳል አሉት ወሰዱት እንዳል ከዛ በኋላ ምን አለ ኢማም الشافعي አንድ እንኳን ለራሳቸው አታስቀሩም ምትጠቀሙት መዲና ላይ ሲሏቸው ቱርበት ነብይላ ረሱላችን ሰለላሁ ዐለይሂ ወሰለም ቀብራቸው ላይ እኮ አይደለም ሄዱ መሬቱ ላይ የኖሩበት መሬት ላይ በፈረስ ወይም በበቅሎ ኮቴል ረግጥ አልፈልግም እኔ ጫማ አይለብሱም ነበር ሰሃባ የተሰቀሉ ፈረስ ላይ ማይለብሱ ነበር አው ይለብሱ ነበር ከሰሃባ የበለጠ ማህባ አላቸው ነው ይሄን የሚያደርጉት ወይስ የትኛው ሐዲስ ሰሃባ ላይ አይተውት ነው ወይስ ከሰሃባ የበለገ ፍቅር ስላላቸው ይባላል ሰሃባዎች ከዛ በላይ ነው ያደረጉት ፊዳ ሆነዋል ለረሱላችን ሰለላሁ ዐለይሂ ወሰለም ያ ሰሃቢ ከመሞቱ በፊት ሞት ያጣጣረ ነው ያለው ሞት ላይ ነው ያለው ሞት አፋፍ ላይ መተው አንዱ እንዲሲይዘው ረሱላችን ጋር ደረሱባቸው ረሱላችን ጋር ነኳቸው አለ ጠይቆ ያ ነው የጨነቀው ነገር
ሰለላሁ ዐለይሂ ወሰለም ከዛ በኋላ ለጎሳዬ እንዳለ ነገራቸው አንዳቹ ህይወት ይያለ እሳቸው ጋር አንድ ነገር እንደርስ ብሎ የመጨረሻ ወሲያው ሊሞት ሲል ጭንቀቱ ይሄ ነው አይዋን ከሰሃባ ጋር ታወዳድረናል እንዴ ምን አይነት ጅልና ማቶ ሰሃባ ሰርቶታል አንተ ምትሰራው እኔ ቻልኳትን እኮ ቺን ነው ምሰራው አንተ ሰሃባ እዚህ ወርዶ ይሄን ነገር ይሰራ እንዴ ሰይድና ኢማም ማሊክ ማቶ ሲንኳኳባቸው ቤት ተማሪዎች ሐዲስ ነው መሳኢል ነው ይሏቸዋል ፊቂ ማለት ነው ፊቂ ነው ሲሏቸው ይወጡና ፊቂ ነግሯቸዋል ያስተምሯቸዋል ሐዲስ ነው ሲሏቸው ግን ጠብቁ ይሏቸዋል ሄደው ታጥበው ልብስ ቀይረው ሽቶ ተቀብተው ሁሉ ነገር ቀይረው ይወጡና ከዛ በኋላ ለሐዲስ ይቀመጣሉ ይሄ ነገር አዲስ ነው አው አዲስ ነው ግን እንደውም ክብር እኮ ነው ለረሱላችን ሰለላሁ ዐለይሂ ወሰለም ስለዚህ ሁላችንም አቅላችን ላይ መውሊድ ብቻ ሳይሆን የተለያየ ብዙ ነገራቶች እንደ መሐባ እንደ ፍቅር ለክ ሰሃባ እንዳስከሰቱት ሁሉ ያልተማሩት ነገር ከዛ በኋላ ሰሃባዎች እንዳደረጉት ሁሉ ይሄን ነገር ከዛም በኋላ ይከሰታል በመሐባም በፍቅርም በክብርም በምንም የሆነ ነገር ሊያደርግ ይችላል ጥያቄው ግን ከሸሪዓው ጋር መጋጨት አለ መጋጨቱን ማረጋገጥ እንጂ አልሰሩትም ተብሎ እንደዚህ አይነት እሽግ የሆኑ እንትኖች ደሊሎች ከየት እንደመጣ አላቅም ወላህ ጭንቅላታችንን እናስፋ አካቢሮቹ መሻይኾች ላይ ሸክ ውስጥ አንግባ ይሁን ሰሃባና ነብይ በዚህ መንገድ ይሄዱ ነዛውላዎቹ በዚህ መንገድ ከመቼ ጀምሮ ከሰለፍ ሷሊህን ጀምሮ 300 በኋላ ማለት ነው 1100 ኡመቱ እንዳለ ጥሜት ላይ ነበር እንዴ ምን አይነት በኡመተ ነብይ መሳቅ ነው የኡመታችን የነብዩን ኡመት እኮ ማቅለል ነው ይሄን ያክል ዲኑን ጠብቀው ይሄን ሰነዱን ኢትሳል አድርገው ያመጡትን ዑለማዎች እኮ ሐቃቸውን መብላት ማለት ነው አለማወቅ ምንም ይሄ ሁሉ ዑለማ በላላ ላይ ጥሜት ላይ ዘለን ከዛ በኋላ እኛ ሰለፍ ሷሊህ ነው ከዚህ በኋላ ያሉ ዓለማችን አንቀበለ እንዴ እና ቁርአኑን ማን አደረሰልን ሐዲሱንስ ማን አመጣልን እንደዚህ አይነት ይሁን ኢልሙ ሙንቀጠ ይሆነ የተቆረጠ ገብቷቸዋል ዝምቡ ኢልሙን ከኪታብ እንጂ ከሼኾች በሰነድ በመስመሩ ያልወሰደ አይገባውም የዚህ ሰነድ ቦታ የዚህ ሰነድ ክብር አይገባውም አይረዳውም ለምን አሰለን ኢልሙ ራሱ እውቀቱ ራሱ አባት የለሽ ነው ከየት እንደመጣ አይታወቅ ከኪታብ ከምናምን አንብቦ ዒልም ይቀራና ከዛ በኋላ እነዚህን ዑለማ ሊሰድብ ይፈልጋል ማን አንተ ወለሃዳ ያ اخوان ካወቅን ፈቢሃው ኒዕመት ገብተን ወደ ዒልም እንጠጋ እንቅራ ከዛ ቀድራቸውን ክብራቸውን ታቃለ ካላወቅን ደሞ የዑለማ ስጋ ሱሙን መስሙ ማረ ያሉት በጣም የተመረዘ መርዝ ማለት ነው አላህ ይጠብቀን ስለዚህ አቅላችንን ሰፋ እናርግ እይታችንን ሰፋ እናርግ በእንደዚህ አይነት ነው አዲላዎች የሚመረጡት በእንደዚህ አይነት ነው ማስረጃዎች የሚቀርቡት እንጂ እንደዚህ አይነት እሽግ ቃላቶችን ይያመጣ উম্মውን መስደብ አብሶ ደግሞ ሱላሃ አልኡማ የኡማው ሳሊህ ይሆኑት እነዛን ሰዎች እንደዚህ ማድረግ ከቂለተ አደብ ነው አላህ ሐቁን ይምራን ወደ ሐቁ መንገድ ይመለሰን ኢንሻአላህ ሮንም አንዳንድ መሳኢሎችንም በሚቀጥሉት ድርሶቻችን ላይ እናወራለን እስከ ረቢዕ ድረስ ረቢዓችንም እየመጣ ነው ይበቃል ደስታ ልብህ ላይ ደስታ ይኑር ሰይዲ የተገኙበት ወር አሃ ሰነ አመቱ ሙሉ ምትደሰት ከሆነ ፈቢሃው ነው ጨምር ብቻ ረቢዕ ላይ አኪንኛ ስንትና ስንት መሽጉል ላይ ሆነ ረቢዕ ሲመጣ ነው ነብይ ብለ ምትሮጦ እሷንም ይከለክሉ ከዛስ የፍቅር ኑሮ እንዳይኖር እንዳይከሰት ተደሰቱ قل بفضل الله وبرحمته فبذلك فليفرحوا يدسته فضل الله ورحمته صلى الله عليه وعلى اله وصحبه وسلم الساچو رحمه بتهد تلك ورحمه وما ارسلناك الا رحمه للعالمين الساچو ناچو يا الله فضلم شروطهم من كفلك الساچو ناچو فضل الله ورحمته زين صلى الله عليه وعلى اله وصحبه وسلم وصلى الله على سيدنا محمد وعلى اله وصحبه وسلم والحمد لله رب العالمين اقبلنا على ما فينا واسترنا بسترك الجميل في الدنيا والآخرة نزيح قلوبنا عن التعلق بمن دونك أملأ قلوبنا بأنوار معرفتك ومحبتك ومحبة رسولك صلى الله عليه وعلى آله وصحبه وسلم صلى الله على سيدنا محمد وعلى آله وصحبه وسلم والحمد لله رب العالمين